ለወደስና ለመመጻደቅ ሳለመስለክ ምንም ዘንቄን እንዳዘቀው አው ሁላት አምላክ ተከታተል ወደ መንግስት እንደገባ እኔንም የውደሰዋት ግን አው ሎዳ ሰከቱ ሰቆቃታለ ቢየሮ ወዚሙ ቆሞ አው ና ሁላት በእግዚአብሔር ስንሆን ተቀጥቃሉ እኔ ቄስቴ እኔ ጳጳስ እኔ መንግስቴ እኔ ምንድነኝ ያን ጊዜ ሁሉም በተመደበለት ቦታ ሁሉ ይቀጠቀጣሉ። ሁሉና ያችን ነውነስ በሱን ቦታ ስለዚህ በሰባ ወንዶች ወስዱ ተሳሉ አማራ ቃሉ ባንደበታችን እየተናገር በመስቀሉ እየባረከን ስለተናገር ህይወታችን ወደዚህ ወደ ተሳሉ ወደ ቃሉ እንዲወልና እኛው ተደረ በማይረሳ ህይወታችን ሰብሰበ በሚያምን ልባችን አጥራቅመን ይዘን በተቻለ መጠን ከእኛም አልፎ ተርፎ ሌሎች ሰዎቻችን ዛሬ ከተባረቱ እንዲባሩ በመሰ የምናስተምረው ነበር። እና ብዙ ጊዜ ጉባኤያት ይካሄዳሉ። መዝሙራን ይቀልቃል። ገሌ መጣል ይዘብ ገሌ ሰባኪ መጣ። አሁን እኛማ ድሮ በአዲሱ ሰባኪያን መካከል እንደ ጫጩት ማለት ይቆጠራል። ደማሁን የሚታወቁ ሰባኪዎች ቢጠሩ ጥሩ ይመጣል። ገሌ ይመጣል ከተባለ ዛሬ ዘፋኝና አስተዋሪ የሚመጣበት ዘመን ጥሯቸው ጥሯቸው እኔ ወዳቸዋለሁ። ልጆች ናቸው። በመተካታቸውና በወጣትነት ጊዜያቸው ለዚህ ላበቃቸው ያም አመሰግናለሁ። እኛ በረፍት አገኘ ነገር ግን እኛ ግን እንወዳለን። ሽሮ ቢሆን እንደ ቶማ ባስወጣሉ ቶማ ባይሆን ሽሮ ቆምግ ነው። ሽሮ ቆምግ ነው። ቆር ምግ ነው። ፍርፋሪ ምግ ተበጥቶ ይመጡ የምንወዳቸው ምናፍቃቸው አመትን አንድ መጠቅ ነው። እና ሰው ግን አመዝራት ምትያሉ አመዝራት ምትያት ስግሪሻ አትልግ ይችላል አሩ ለምን እንደ አመዘራሴ ሁግያት እንደምትወጥ አመዘራውን ሁግያት እንደምትወጥ እናት እንግዲህ አንቺ ልትወልጋላችሁ ያለው ቃል አለ። እና ለሞኔ ከመባታችሁ ታፍ እናንተን በጥስምባችኋል ያለ ዘሪያ ትወጋላችሁ እናንተ ተሰምታችሁ ለማሰማት ያብቃችሁ ይገዛላችሁ። እኔን እናታጣክ እናንተ ብቻ ነው ስለዚህ እናንተን ወገይ ሰጣችሁ መልካችሁ ታሰሩ ደግሞ ቃል ተበረታ አጥፋባችሁ ዛሬ የምንሳበት ርዕስ ቅዱስ ገብርኤል ስለሆነ ጉባኤው ሰላም ነው። ሰላም ጉባኤ ነው አላችሁስ? ሰላም ማለት ጉባኤ ነው። አዎ ካምራው የሁለቱ ሽጉርስ አሳረበበት የቅ ጉባኤ አነጋገር ጋር የተያዘ ነው። አዎ የሰላምና ያጣረው ሰላም ስለሆነ ያጣረው ፍቅር ስለሆነ በዚህ ስም ተሰይሞ መሰብሰባችን ጥሩ ነው። እና በማንኛውም ትምህርት ርዕስ ብንነሳ ዞሮ ዞሮ ውጤቱ ሰላም ነበር። ዛሬ ዕለቱ ገብርኤል ስለሆነ በእሱ እነሳለሁ። እግዚአብሔርስ ጊዜ ትምህርቶ በተለያዩ መምህራን ቢሰጥ ትልቅ ትልቅ ስራው እሱ ምንድን ነው? ምን ፈጠረነ በሚልበት ምን ፈጠረነ ማን የፈጠረን እነዚህ ምን ፈጠረነ መኑ ፈጠረነ ስናስተምረው ቅዱስ ገብርኤል መነሻ ማድረግ ስለ መላእክት አፈጣጠር እና ማን ለፈጠራቸው የጠየቁት ማን ፈጠረን ርዕሴ ሰጣቸዋል። ርዕሴ ማን ፈጠረን የሚል ነው። ቅዱስ ገብርኤል አስመልክቶ ማን ፈጠረን ማን ለፈጠረን። አዎ እንደሚታወቀው ጊዜዋቸው ስለሆነ ስደኝ ጋር መጨረስ ከዛ ምግዘ ቆርጥ ቆርጥ አድርገዋለሁ። እንደሚታወቀው እግዚአብሔር ዓለም ከመፍጠሩ በፊት
ብቻውን ነበረ ይላል። ብቻውን ነበረ ማን ያመሰግነዋል? ባህሪው ለባህሪው አዎ፣ ራሱ ምስጉን አምላክ ሰው ነው። ምስጉን አምላክ ሰው ነው። በአሁን ሳይሆን ፀሐይ ብርሃን ያርግሽ ብሎ ትመረግ ብርሃን ያርግሽ ብርሃን ያርግሽ ፍጥረት ስለሌለ ሰውና መላእክትን እንድናመሰግና ክብሩ እንድንወርስ ሌላውን ሰው የሚገለገልባትን የስነ ፍጥረት አይቶችን በቆሉ ደግሞ ለእኛ ምግብ ወይም ልብስ ወይም ምግብ ለመጠጥ ወይም እና እንደገና ደግሞ ለአምስት የስሜት ህዋሶቻችን ምግብ እንዲሆነ የሚፈጠረው ለአምስት የስሜት ህዋሶቻችን ምግብ ነው የሚፈጠረው። አፋችን በተጠጠ አዎ እንድንጠቀመት አፋችን በተጠጠ በአይናችን ደግሞ አይተን እንድንረካ በጆሯችን ሰምተን እንድንደሰት አፍታችን ደግሞ አጭተን መዓዛ እንድንስልበት በእግራችን ገሰን በእጃችን ዳሰ ደግሞ ተፈራስበን ተራቀን አርሰን ቆፍረን አዎ እንድንኖር አዎ ለሚታየው አካላችን ለማይታይ ባህሪያችን ምግብ እንዲሆን ተፈንጥሮ በማያልቅ በብዙ የጥቅም አይነት አብዝቶ ፈጠረው። እኛ በዚህ አይነት እንድንመገበው እንድንጠቀመ እሱ ደግሞ እንዲደነቅበት ቢግሮ እጹ ድንቅ ምን የሌለውን ሰማይና ምድር የሚታየ የማይታየ የራቀው የቀረበው ብዙ ሆኑ ብሎ ምን ክልል ነገር አምጡ ሳይቆፋ ሳይቀጠቅጥ እንድናመሰግን ክብሩን እንድንወርስ ህልውናውን እንድንመሰክር ውስጥ ህልውናውን ይህ ታሪክ ፈጣሪ ያለ አሁን ሰው ታውቁ አያውቁም አይመሰክሩ ሰው ግን የሚመሰክር አፍ የሚያውቅ አይኖሮ የሚያስብ ለ የሚያምን ከቦታ ወደ ቦታ ገዝግዞ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ የሚል አካል ያለ አሽቶ አሽቶ ገማይ ወይም ደግሞ በቶ መሬት አለ ሰምቶ እነዚህ ሁለቱም ተቃራኒ ነገሮች ሁሉ እንዲያውቅ አርጎ ፈጠረው። ሌላውን ግን ለሰው ጥቅምና ለሱ ደግሞ መደነቂያ ለሰው መጠቀሚያ ለሱ ለራሱ መደነቂያ አርጎ ፈጠረ። አዎ እንዲህ አርጎ ሲፈጥረው ወደ ሌላው ስነ ፍጥረታዊ ትንታኔ ትጀ ወደ በላይ ፈጠረ። ከተፈጠሩት ከሀያሁለቱ ስነ ፍጥረት የመጀመሪያዎቹ መላእክት ናቸው። መጀመሪያ የተፈጠሩ ሰማይና ምድር ያለ ቦታ በቦታ ላይ የሚሆን ነገር አይፈጠሩና ሰማይና ምድር የተፈጠሩ ቀጥሎ መላእክት ተፈጠሩ። መላእክት ሲፈጠሩ ፈጥሯቸው ማለቱ አገልግላቸው አላዩትም። ይህም ይታያል ማለት ምን ቢረቁ እሱን ማየት ፍጡ የለ አላዩትም። ያቆስ አለ ከፍሉ ተቆጣ የቆስ በሱ ስር ያለው በሱ አለቀነት የሚመሩ እሱ ሊቀመላይት የበላይ አለቃ ተብሎ ቅዱስ አጥረ ቅዱስ አጥረ ትርጉሙ ቆሮቴ አደምጣ ቆሮቴ አው ከፍጥረታት ሁሉ በላይ በላይ ከፈጣሪ በታች የእግዚአብሔር ጽቅራ አው መለኮታዊ መጋርዳው ገልጦ ለማየት ወደ እሱ የሚቀርብ ማለት ነው። ቱ ያካደል ይሞክሮ ጣለም አርሚሎ ወደ ውርደት ይወረወረ። እኛም እንደዚሁ የተሰጠን ጸጋ በአራና በሰማንያ ዓመት በቀራችን ያገኘን ጸጋ እንደ ዲያብሎስ እያወረን እንገኛለን። አንድ ተጻጽት
ዲያብሎስ ያጣውን ክብር እኛው እያጣ በክፋታችን በተኳራችን። አዎ እና ይህን ክፉ ክፉ ስናሳውስ እኔስ ምን እያደረግ ነው? እኛ ምን እያደረግ ነው? በሀገራችን እየደረ በአለም እየተደረገ ነው? ምን አይነት መሪዎች ናቸው በሰማይ በምድር የሚቀመጡት? ምንድን ነው የሚጠብቀን? ምንድን ነው የሚያውቀን? በሩት በሩት መጠበቅ እኮ በቀላል በቀላል ሰይጣን መሪዎች ብለን ስናስብ ዲያብሎስ ባሰበ ቁጥር ትዝ ይበላችሁ እና ፈጥሯ ተታሰወረ። አሁን መን ፈጠረን? ርዕሳችን ነው መን ፈጠረን? ማን የፈጠረን? ማን የፈጠረን? አሁን አንድ ልጅ አባቱ ባይታወቅ ልጅ አለ አንድ ልጅ እና ሲያድግ ጓደኞቻቸው ማን አባቴ ማን ነው እሱ ላይ አንተ አባቴ ደግ ዘንድ ማን ነው አባቴ ነው እነሱ ማን ፈጠረው? ከላይ ያደግ ምንም ጊዜ ነው ዲያብሎስ ከወልታችን ጊዜ ምንም የለም። በቀይ በግራ ላይ ምንም ድምፅ የለም። እነኚህ መላእክት እየጠየቁ ነው ማን ፈጠረን እያሉ ነው። ከላይ ከታችን ተገኝ ፊግራ እኔ ነኝ የሚል ከሌለማ ከሌ ተክብራቸው ከፍ ያለ ነው። አቀማመጤም አቀማመጣቸው ላቅ ያለ ነው። እኔ ነኝ ልበላቸው ተነሳ የማይገባ መሻል የማይገባ መፈለግ በጣም ግብዝ ነው። ሰማይ የሚደረበች ምን ያደረገው ስው እግዚአብሔር ያስረክበኝ ሰው ሰማይ ነ አስረክብ ያለ ያ ይደረበስ ይደረ ማቀበ መሬት ውስጥ ቢናወጥ እንዴት ማለ ነው? አቅም ላይ ነው ያለ አቅም መረር ያውቅባል ያለ አቅም እና እኔ ነኛ በዚህ ጊዜ የእሱ ነገድ አሰማቸው። እንግዲህ የተጣለ መላእክት አለቃ ነው። የተጣለ መላእክት አለቃ ሆኖ የእሱ ደግሞ አስር ነገድ አሉት። አስሩ ሊቃነ መላእክት ናቸው። አስሩ ሊቃነ መላእክት እያንዳንዳቸው አስር አስር ነገድ አላቸው። አንድ ነገድ ማለት አዳም ከተፈጠረ ጀምሮ እስካለፈ ነገር እዚህ አዳም ስለሚቆጥር ገና አንድ ነገድ አንድ ነገድ ነው የሚሞላ አንድ ነገድ ቢቆጥሩ ብዙ የብዙ ብዙ ከሚባሉት ነገር አይቆጥም። አንድ ጥንቅን ቆጥሮት ዘይተር እና እኔን የፈጠርኳችኋል። በዚህ ጊዜ ነው እንግዲህ ይህን እያገናዘባችሁ የማይገባ ጊዞች ወንበር ላይ ሲቀመጡ አዎ የሰላም እና ብዙ ያለ እዚህ ጋር እና የማይገባ ጊዞች ይገባል ያሉ ሲቀመጡ ያሉት ጣ በዚህ ጊዜ አንተ ማንኛ አብረኝ የፈጠርኩ መጠንህን ማካደል እንደኛ ብሎ አቀማመጥ ላይ ትኛ እኔ ትላለ ወዲያውኑ እንዲህ ሲል ከአራት ተከፈሉ። የሱ ነገር ብቻ አስሩ አራት ተከፈሉ። አንዱ ነገድ ነህ ብሎ ሰገደ አምላክ አንዱ ከተከፈሱ አንዱ ደግሞ ነውን አይደለም ብሎ ተጠራጠረ። ሌላ ደግሞ ዝም አለ። ዝም ያለ የተጠራጠረ የካለ ጉድ አጋር ነው። በቦታ በሶስት ቦታ ተመድበዋል። ከእሱ ጋር አብሮ ወደ ይካርት አብሮ ወደ ቶርቶስ ተወርሮ ወደ ሲወ ተወርረዋል። የተጠራጠረ በአየር ላይ ተሳፎ ይገኛሉ ይባላል። ሌሎች ግን በዚህ በምድር የሚል ከሰፈሱ ሰውን ሲያሳስቱ የሚኖሩ ናቸው። እንዲህ ተደርጎ ሶስት ተከፈሉ። ሌላው ቅዱስ ገብርኤል መካከል ተነስቶ እውነተኛውን አምላካችን እስክናውቀ ድረስ በያለንበት እንርዳ፣ አንተማ እስቲ አንተ አምላካችን ከሆንክ እስቲ እኛ ንመስ ፍጥራ ያሳየናል። ወንጌል ክርስትና ማለት አሁን ጴንጤ ሲመጣባቸው ይሆን ይመጣባችሁ ማንም አጠራጣሪ ወይ ደግሞ ምን ጊዜ አይደለም ቢላችሁ፣ አዎ እኛ ዝም ብለን እንሄድ የራሳችን እምነት ስለማድረጉ በራሳችን እምነት ብስለት ስለሌለን፣ አዎ እሱ እያነበበ ነው እያነበበ እንጀራ የተረጎመ ነው የሚያሳስ እያነበበ እያነበበ በራሱ አባባል እየተረጎመ ነው የሚያሳስተን። እኛ ስለማናውቀን መስማት እንጂ
አው መከራከሪ ይለው ለዚህ ሰበት ጠበቃ የሞት የጥቅና ሙያ ይልን ያለምሰጥ የደብስ ለሃይማኖት ጠበቃ ሆነ ተብሎ የጥቅና ሙያ ጠበቃ ማለት ወንጀል ያወጣ ፍታቤን ህግ ህገ መንግስት አጥሶ አመሳፍ እንዲከራከር እኛ ግን መሳፍ መሳፍ ተሰጥ አው ታሪክ አለበት እንዲከራከር ይችላል ወቃ ስለሌለ መላእክት ተፈጥሯቸው ከእሳት ተነቀለፋስ ሳት ተነፈሰላችሁ ይሄኛ በበሩ ዘተን ወልብስ ደረበን እናስቀሩ አይነፋሳል እርቀቱ በተመለከተው እንጂ እነሱ እርቀቱ በተመለከተው እንጂ እነሱ ከእሳት ተነፈስ በገራቸው ናቸው። ሳት ይሄኛው እናፋም ይረባል እነሱ ይጠፉ ይረባል ነፋስም በመከላከያ የሚከላከሉ እነሱ በመከላከያ ዝጋይ ይፈራል። አንዱ አንዱ ወሾኩ ላይ ይችላል ቦታ ላይ ነው አንዱ አንዱ በድብ አስቀረው አንዱ ባለ በዚህ ቤት ላይ በዚህ ቦታ ምን የሚከራከሩት አካል የላቸው እና መንፈስ ናቸው። እና ፈጥራል ወደ ደፋር ነውና በመጀመሪያ ነፋሱ አይችላል ነፋሱ ያለ ቀላል ነፋስ ለመላእክት መጨበጥ የሚያባል ነው ኦክሲጅን ብለን በሮባ ተቀ በትባለ በጣም የኛ አይኖ ከነፋስ በላይ ሰማ ለኛ ዘበረ አይኖአችን ከነፋስ በላይ መልአካዊ አይኖ እንዲላ መልነፍስ ስለሆነች በእንደዚህ ባለ በጣም ነፋስ እንደይዘበት ነው የሚችልበት መንገድ ይዘራዋል። እንደዚህ ባለ ወደ ጨረቃ ተበሪቱ ስለበት ላይ ወይም ወደ ትላይ ቦታ ይሄድ አርዘቦ ስታክስ አሁን ተፋጅ ወለ ማገጃው ለከለከኛ ማገጃ ለቶክሲቲ አው እንኳን መራየት አሁን አሶፍ አፈሰ እሳቱን አፍሳለሁ አጣጣለሁ አሁን ሳም ያጣጣለው እሱ መንፈስ እንጨራ ለምን እግዚአብሔር ተረድበት አዋረደን ዝቃ ከሰው ጋር የነበረ እሱ ከረባሶ እሱ ግን ተዋረደ ሰው ሲዋረድ አሽክሮ ይሰጠበታል። አው ያን መሪዎች ሲዋረድ ሲወረድ ተዋረድ ሳት አንገበገበው አናገረ ለምን ወይዳ ተፈጠርኩ አገኛለሁ ወይዳ ተፈጠርኩ ያለው እንጂ ሳይቸግርህ ሳይቸግርህ አወጣው ጣጣ ይህ የጨበጥ ሳት ሲያቃጥረን ቢሎ መኖሪያ ሳት አደረገዋል። እንግዲህ ረዘበብኝ ወደ ቅዱስ ገብርኤል ቤት ቅዱስ ገብርኤል አምላካችን እስክናውቀው ድረስ ብያለሁ ምስላል ሴት አስሩ ነገር አራተኛው ክፍል በቅዱስ ገብርኤል እንደ ሰንቶ አንተ አይደለም ነው ከ99 ነገር በላይ ተደርጓል ወደ ሰንቶ አንተ ቅዱስ ሚካኤል ነገር ተደርጓል በዛ ፈጣን ቅዱስ ሚካኤል ያን ቦታ ያዘ። አፈጣጠራቸው ጊዜ ከረጅማቸው እንዲህ ነው የተፈጠሩበት ምክንያት ደግሞ እግዚአብሔር ቅዱስ ቅዱስ እያሉ ያመሰገሩ ለማዕቱ ለምህረቱ እንዲላቁ ይላቁ እኛ ደግሞ ሊረዱ ሊጠብቁ ተፈጥረዋል። ሊረዱ ለማቁ በዚህ ብዙ ማስረጃዎች አሉ። አሁን የቅዱስ ገብርኤል እንዲህ አድርጎ የመጀመሪያው እምነታችን አጽንቶ ለእኛ አስረከበ። እንደዚሁ ይህ ሰይጣን ገብርኤልን መላእክትን አውቆ አልቀረም የእሱ ቦታ የእሱ ክብር አዳም እንደወረሰበት አውቆ ወደ አዳምና ወደ ሔዋን ይሄ ደግሞ
እስሞል ደቀበት አወዳደቅ የማይገባቸው ሽታው እንዲወጡ አድርጓል። አሁን እንደገና የሴጣን ሁከት በሰው ላይ ተደመረ። መላእክት አልፎ ብዙ ነገር አለ። መላእክት እንደምትካይ ከጦርነት ገጥሟል። የሚበላያል ብዙ ነገር አለ። ስትተመስ ተፈጥሯል፣ ተሸንፏል። ልትፍቀን አሸንፎታል። አሁን እነሱ ያሸንፉት ወደ ደካማው ፍጡር መጣ። እንደገና በጣና አዳምና ሔዋን እንግዲህ ሊያሳስ ወደ አዳም ተመላለሰ። አዳም በመጣበት አመጣት ሁሉ ሊቀበለው አልቻለም። የመጀመሪያው ነው አንተ የሰማይና የምድር ንጉሥ እንደ ምራቅ ዘለተልክ ነው ያለው። በአካሉ ገጦ ፈጦ ጥቁር አድሮ እንዳይሄድበት ገብቶ ከፍቶ ጠብቶ ገብቶ እንዳይሄድበት አሸቶ ስለሚጸየፈው በምታምርና ውብ ሆነች። ሌላ ይህን ጊዜ ጊደር ታክል ነበር ይባላል። ነገር ነበራት በሰጉሩ ሄደ። ይኸው ዛሬ በማን አሉ እንደሚያሳስተ የመጀመሪያዋ ማሳሳቸው ማን ነበር? ጥላ። ከዛ ወዲ ያለው ግን ማመ የተከማሉ ሰው እባብ አንድ ጊዜ ብቻ ይሰጣል። የሰጣ ማድሪያውና ተሸክመው ብር ያሳሳታቸው። ከዛ ወዲ ግን ያን የተረከቡ የባብ ስራት ሰው ነው የሰው ባህል ነው ሲለው፣ ይሄ የምድር እንጂ የሰማይ ንጉሥ አይደለም ሲለው፣ በሰላምታ እንዳልተቀበለው አውቆ ወንጌት ዛሬ ቢገባ በሰላምታ ነው የሚገባበት። ወንድሜ፣ እህቴ፣ እናንቴ በሚል በማባቢያ በማጣሪያ ነው። እና ወደ ሔዋን ሄደ። የሰማይና ምድር ንግሥት አላት። አሁን ምን ተቀበለችው? ያቺ የሰማይ የምትለው ቃል ያው ዳሴቶቹ አስከተለች። መግቢያ አገኘ። ሰላምታ የመከት ከበለች ቃል አንዲት ሴት አንድ ጎረምሳ ሊያሰናክላት ሲሄድ ኮስታር ታለች። በጉልበት ካላገኘት ስር አጠነ አይደፍርም። ዞር ብላ ካየችው ግን ወዳኛ ልጅ ነው የሚከተለው። ዞር ማየት የለባትም። እሱ ራሱ ምልክት ነው። የሚለፋት ሰው አልፋ ሲሄድ አጥባ ዞር ብላ ካየችው ምልክት ነው። ዞራ ላይ የተለበት ሰላም ስት የምትበት ያደረጋ ነገር ያሏዋዝ ሔዋን ያልተቀበለት በተገባ ገባ። ውይይት ከጠረ እንግዲህ እንደምታወት አታምርጋቸው ዘበለስ ቃላት ሁለቱ እኩል እንዲወድቁ ዘዴ ነገራት። ነዲያት በሌላው መፈጠሩ ዘዴ በዘዴ ነገራት። በዛ ዘዴም አንቸት ላይ አንቺና እሱ አንድ ጊዜ መጎረስ አለባቸዋል። ያን ሲበሉ ከማያቸው እንደሚደፍር ያውቃል። እሷ በልታ የእሷ ክብር ሲደፍ አዳም ካየ ይጠረቀቀ እንዳይጠረቀቀ ማቲማሮስ በመጣመል ምን ይላል? ሔዋን ምኑ ነው ያበላሽ? አውቅ እሱ ግን ከጎኑ ስለተፈጠረች አቅት ጉጉ ስለሆነች አብረ መከራ ተከፈታ ማለት ምን ቢሆን ያለ ሰው ሰው አትሆን፣ ያለ ነገር ሰው ሰው ብለህ አትረባ ብሎ ባለ ሚስት መስዋዕትን ስተመተበት እንዲያግዝ እንጂ ጌታ በመሆን እንዲቀጠቀጡ ጌታ ዘርዛለ። በተለይ ኤፌሶን ምዕራፍ 5 በቁጥር 1 ጀምራ ብታነቡ ደስ ይላል። አንድ የጴጥሮስ ምዕራፍ 3 ስታነቡት እንዴት እንደሚላል የወንድ ትዕቢት ሴትነት ነው፣ የሴት ድክመት ወንድ ጉልበቱ እንዲያገዝ ተስማምቶ እንዲኖሩ እሷ ቤተክርስቲያን ናት። እሱ ክርስቶስ ነው ምሳሌ። ታዲያ ክርስቶስ ቤተክርስቲያን ለክርስቶስ ጌታዬ ብትለው ጌታዋ ቢሆን እሱ የከፈልላት ምንድን ነው? ደም ራሱ ነው የከፈልላት። በደሙ ዋለ፣ ሞተላት፣ እስከ ሞት ድረስ ወደዳት። ለውጭ ጌታዬ በማለት ጌታዋ አለ። በዚያም ላይ ደግሞ በማቴዎስ ወንጌል በራፋ ላይ
በተለበው ማንም የታረ የሚሉ የውል በታች የውል ባሪ ይሆናል። ማንም የበላይ ነኝ የሚሉ የበላይነቱ የረዳበት እንጂ ቢረዳበት ስለሆነ የውል የበታች ታረማል። ምሳሌ ሲያቀር እኔ እንኳን ከሰማይ ስራት ለታናግሽ አስፈጠረ የወረቁት የወረቁት ላገለግል እንጂ ታገለግል ያለ ታውቁ ከገባ ለማጠበቅ ተቃለ ጌታ ገለበግ ይመጣል በየዋንና ባደረ ተውላታና ያን ማስተዋል ብቻ እንደዚህ ከሚያለውን ምን ሁሉ የሚሰጠው ያን ታሪክ ማስተዋል ነው እንጂ ወንድ ያለ ሴት ሴት ያለ ወንድ ልጅ ያስቆኙ አይችልም። እግዚአብሔር ይህን ግቢ ይህን ዘር ስለወደደው ተወለደበት አንድ አናቀው ምን እሱ ከነሴት ድንግል በድንግልና ተጸንቶ ቢወለድ እናት በእሷ ከአባት ከእናቷ ነው የተወለደችው። ያንን ያደረገው ሔዋን ከአዳም ያለ እምነት ከእህቱ ጎን ውስጥ አንድ አካል ሳይቀነስ እንደተገኘ አዳም ሔዋን ከአዳም ከወንዱ ነው የተገኘችው። እሱ ደግሞ ከሴት ተገኘ አስተካከለ። ዳግማ ቀዳማዊ አዳም ቀዳሚ ሔዋን መጀመሪያ ሔዋን ከአዳም ጎን ከወንድየው አካል ተገኘች። በእግዚአብሔር ስልጣን ምስጢር በማይታወቅ ልዩ አፈጣጠር ተገኘች። ሁሉም ማለት ሰው ዛፍ ነው እንዲቀልጣ የሚያወጣው ሰው ዝምሩ ካተር ቁልጣ ቀልጣ ካወጣ እሱ ግን አወጣ። እንዲገና የሚያስተነግረው በአምስት ሺህ ዓመት ብዙ በተለ ስፈጠረ ሁሉም ማቅረገን ሴት ያለ ወንድ ልጅ ማስገኘት ዘር ያለ መሬት አለ ዘርጉ ካያማት እንደማይቻል እየታወቀ እሱ ግን ስለሚችል ለቅዱስ ገብርኤል የተናገረው ለዚያ የሚሳም ነገር የለም እንዳለ እሷ እንዴት ይሆናል ነው ማየት የረከብከ ከበዘ በስራተ እንበለምት እንግልጽ ሰጠ ወእንበለዘር እንዝርቶተ እንዲህ እንዲህ ያለውን ትሰንሽ ለምትለኛለ እንዲህ ያለውን የታገኘው መሬት ያለ ዘርጉ ካያ ሴት ያለ ወንድ ልጅ እንዴት ይሆናል? እሱ ስለዚህ ነው። ነገር ግን ለእግዚአብሔር እንዲሳል ነገር አለ። አዳም ሚስት አግብቶ ያልቃሉነታት ያንቱም ስደው ተወለደ እሱ ስደው ጎኑ ያተወጣቸው በአንጻር በሴት የመጣውን የስልጣን ተንኳን እሱ ደግሞ ወንድ ሆኖ አዳም ተገኛ አመጣች ያመጣቸው ደግሞ እሱ ደግሞ ከሔዋን ተገኝቶ ሔዋን ከአዳም ተገኝቶ ያመጣታ እግዚአብሔር ደግሞ ከሔዋን ተገኝቶ ሁለት ሔዋን በድንግል ማርያም ሔዋን ልጅ የተሰጣት ድንግል ማርያም ከእሷ ለምትወለው ሔዋን ተረጎሽ ነበረ ተረግሜ ነበረ የሞት ተፈርዶብን ነበረ። አሁን ግን እግዚአብሔር ተስፋ ስለሰጠ ያንቺ ስም ሔዋን ይባል ከአንቺ ሔዋን የሆኑ ሊያቆች ወልደዋል። ከዚያ መርበ የሁሉ እናት የሆነችው በዘር ልጅ በጸጋ እናት የምትሆን ዳግሚት ሔዋን ከአንቺ ትወልዳለች። ከዚያ ላይ ደግሞ አዳም በአፍንጫ ሕይወት ውስጥ ተፈጥሮበት ያገኘውን ሕይወት በአንቺ አጥቶት ነበር። እንደገና መች በአንቺ መልሶ በጥምቀት ያስረክበናል ብሎ ያደረገው እና ወደ ቅዱስ ገብርኤል እንመለስና እንዲህ አድርጎ ቅዱስ ገብርኤል የመጣው ዲያብሎስ ከመላእክት አንዱ ወደ ሰው ልጅ መጣ ብዬ የሆኑ ልጅ መጣው መጣ የእንግዳ አዳምና ሔዋን ማተራመስ ጀመረ። አባላ ቅዱስ ገብርኤል ግን እያጣሩ ነበረ አታለኝ ስለ ተባር ማለት ሲታያት ሲዳይ ሲያርጋት ታርቃት እንዲህ አርጋት እንዲህ ያው እንዲ አምሮ ሲያርጋት ታርቃት እኔ አልታረቃትም አሁን ቢሆን እየሰሰተች ነው ስማይ ገባ ተፈርተኛ እየመጠ እየሰሰተች ነው ማለት ሆና ተነጣ ብሎ ይባል እንዲያው ገራ ሰባታ ነው እንዴ እንዴ ትዋቁ ወጣሩ 15 እጂ ያ እየሰባታ ነው እንዴ 56 ሰውን እየመጠ ያው ስንት ዘመን ሰጣ ስንት ነገር አንበል እንዴ ለጾም ማለት ከስ ደውለ ጾም ሶስት በሰን ዘመን እንዴ ሶስት ሰባት ልጅ ማለት ይሰማል ይሄና ደግሞ እናታዘቁ እየተባለ ነው እየተነገረ እየሰማሩ እናደርገው ያው ነው መናገሮች ያታከፋንም ማለት ብዙዎች ወደቁበት የተነሱበት ይያያል
ማጋለጥ ጀመረ። ሆቁታላችሁ
እንዲያለ እስከ 5256 እስከ መድረስ የነበረው ትውልድ በዛ ጊዜ ነበር ህዝፈች አቸው። አሁን ጊዜ አጋንንት ንጉሥ አረ ስጋ አጋንንት አሉ ይባላል። ስጋ የለበሱ አጋንንት እንደዚህ እንደዛ በምናምን ያሉ ይባላል። ስሙራን አሉ ይባላል። እነሱ ከሴትና ከቃየል ወገን መካከል የተፈጠሩ ችግሮች ናቸው። እንደ ሰው ናቸው። አካል አላቸው። ወልዳሉ፣ ይዋልዳሉ፣ ይራባሉ። እና ሰው እንደ ሰው ናቸው፣ ግን መርዛት ናቸው፣ መሰወሪያም አላቸው፣ ኩርዛት አላቸው። አዎ። እና እነኛ እነዚህ ተወደዱ። አሁን የሴት ዘር የአዳምና የሔዋን ጥፋት የአቤል በግ መገደል የቃየል መግደል መዋለድ መራባት አያስፈልግም ብሎ የሴት ዘውረት ለአቤል ማለት ሴት ማለት የሴት ቶታ ሌረ ሴት ማለት በአጋጣሚ ቋንቋ አጋጣሚ ነው እንጂ የሴቶች መሄድናት መጠቀም ያ ሴት የሚለው በአዳም የተቀው ምትኩ ማለት ነው። በአቤል ማለት ምትኬ ማለት ነው። የእሱ ልጆች እንደ መላእክት ይኖራሉ ብለው ነበር። ከልታዲቀን ግን ከቃየል ቤተሰቦች ጋር ተያያዩ። ያሉ የቃየል ዘሮች ይጋምራሉ። በመካቸው ተማርተው ከነዚህ ጋር ወንድ እንዲሰሩ ተቀላቀሉ። ርኩሰት የዝሙት ርኩሰት ይሄ ለዝሙት መሳሪያ የሚሆኑ እነ ቅንድብ መከልከል እነ የጥቅር ጠለብ ይሄ ለጣጣሮችን ለዝሙት ቀስቃሽ ሆን ጣጣሮችን ገላልጦ ይሄድ ምን ማለት እዛ ማለት በጣም እንደ እንስሳ እንደገና ልጅ ወሉ መስዋዕት ለሴጣን ማቅረብ የዚህ ልጅ መስዋዕት ማቅረብ በዘፍጥረት ምዕራፍ 5 ላይ ሰው በመፍጠር ከተሰጡ ውስጥ ደረሱ ራሱ የማይሰጠው አለ እንደ ፍጡር እንደ አላዋቂ ተሰጡ ውስጥ ደረሱ። ይህ ትውልድስ በሙሉ ማጥፋት አለብን። በዚያ ረራ ይ በዚያ ረራ ይ እስኪ ጭክን ያን ምዛቱ ወደ ማት እስኪቀይ ድረስ 2016 ታነሶ ለመናገር የሚቀፍ ለመስማት ለማየት የሚዘገኝ ወጣ። እውነተኛ መስዋዕት የሚያገ እውነተኛ መስዋዕት የሚያቀርብ ራሱ ደግ አልቦ ደግ መስዋዕት የሚያቀርብ ነው። መስዋዕት ተር ነገራችን ላይ እኛ አይመስለም እንጂ መስዋዕት ማለት እኮ ከእግዚአብሔር የሚነጋገሩበት ማለት ነው። እግዚአብሔር የሚያቀርብ ለሴጣን የሚሰማ መስዋዕት ሴጣን የሚያቀርብ እንደሆነ ነው። ለእግዚአብሔር የሚሰማ መስዋዕት ነው እግዚአብሔር የሚያቀርብ ሆናል። አሁን የሴጣን ይሰርቃል፣ የሴጣን መስዋዕት ሰው ይሰርቃል። ሰዎች ለሴጣን መስዋዕት ሰውተው ሴጣን አያጡት። ሴት ሰዎች ጋኔን ስም አያጡት። አጀተጠጠ እክሄደ ክያሉ ይመጣል። ማራ አምነን ባርተባ እክሄደ አለበቶ ይመጣል። ለከስካሻ ውሻ ሰሩ አዎ እና እግዚአብሔር የመስዋዕት ሰውተን ለምን ማይመጣው ለምን አቤት ነው አህባብ ስን እንቶ ስን ለምን አቤት አይ እንጃ። የአቤት መስዋዕት ግን የእግዚአብሔር ድምፅ የሚያሰማ ነበር። አሁን ኖህ ደግሞ መስዋዕቱ አዎ ከዚያ ጋር አገናኘው። ኖህ የቱን ላጠፋው ነ አዎ ሰላምና ድነት ጉባኤ ነው አጠ የምንማረው ማለት ነው። ሰላማችን እንደደረሰ ሰላምን የጠበቁት እንደዳሩ የሰላም አዋጅ እና መሰረተ ነገር የማን እንደነበረ ቅዱስ ገብርኤል መላእክት ብሎ ኖህ መስዋዕት አቅርቦ ፈጣሪ ከልብ እውነተኛ አማኝ ልቡ ንጹህ አይምሮ ንጹህ
በመስዋዕት አንዴ ተከራው ይተባራሉ ይተባራሉ አጥቆቁ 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 ነው አጥቆቁ አጥቆቁ አይዮ ይተከራና አይ ይተከራ አይዮ አይ አይ ከምስት አይ ልጆች ሲያምያት ጋር እናንተ ለቅዱሳኖች በእናንተ ምህረት ተረፉ ወልዋን ተከቻሉ እንዴት ታደላችኋል? ከታላቅ ጉድ አምላክ ልብ ሰማ። ይህን ትውልድ በመፍጠት ሰጡት ያጠፋ አጠፋለሁ እና ቢገርም ሩዝ ምናምን ሳይናገር ብድግን ተሰጣ ብድግን አይነት እንደኔ ባይመጣ አምላክ አምላክ አቋቁቶ እዚህ ስራ አይታቸው እንዲህ አቋቁ የታቸዋት ስል የሚያቋቋ የጌታቸው አገኘን በልጅ አብረን እየሄድን ነው ደሞ ለከረ
ባረጋል አሁን የሚገኝ ነገር ከጉሚያኝ ቢም ኩልን ይከፋል አገኘን ወደ እኔ ባጃጅ ተርቶስ ነው ተቃጥቆ ወታደር መጣ ወታደር መጣ ነው እንደተቃጥቆ ያይቶ ለካፈላል አንተ ዘይ አብረን ይሄን ነው ብሎ ወጣ ቻስፈደግ ይሄ ለመንግስቱ ስለዋለች ታውቃለህ ያይ የጥሚኒ ነው ያይ እጄን ሙሰራት አገራችሁ ነው አዎ የማ አጫባሪ አዎ እና በዚህ ተለያየ ምሳሌ አጣትና አሁን ኖህ በአሁን መለሰን አሁን ያው አሁን ያፈፈ ነው አለ ያው እየቀለ ስንት ሰው አሁን ይገርማል ተማሁን ትምህርት ይመስላል አሁን ለወጥ ለወጫ አሁን ያ ለማሩ አገር አሁን ነጥቂውን ኤሌክትሮን ዘመሳሳይ ቢሆን ታንቢ ቢሆን ታጠቀ ይመጣል አገር ተመጣጣለ ሁሉ በጊዜ ነው የነበረ መልኩ ሰው ነበር ጊዜ አሁን ለፈርቀው እንደገና መልኩ ተጠርቶ ዝም ይስብካል ይነበባል ይትረጓል ይመስጣል ዱበምራ ይመስላል ወይስ ትክ እየባሰ በመንግስት አንድ ያስተራል ፎርማል አለ አምስት ኮለናል የመጀመሪያው እጅግ በጣም ጥሩ ነው የሰራት ነው ይችላል ከጥላሉ በጣም ጥሩ ነው ሁለት ከጥላሉ ጥሩ ነው ሶስት ከጥላሉ ደህና ነው አምስተኛው ብሶበታል አሁን ብሶበታል አሁን የሞታል እስኪ አስማት ድረስ እግዚአብሔር ይፈራጀው አሁን እንጃ የነናንተ ይከብዳችሁ ነገር እንጂ ችግሩ ከራሴን ጭምር ጀምሮ ይገባል እንደው ስለምቆረቆር ይበላኝ ነው ነው እንጂ አዎ ከሚፈረድባቸው አማምለጣች እንደው ግን ይቆረቆረኛል አልሳልፍ አጥንቆጥ ቢሆንም ሌላ ነገር ነው ለሰው እንዳልተፈጠረ ተረዳው ውስጤ አይነሳ ሶሞ ያክት እስካሁን ያክት ካልሞ ያክት የኔ በሽታ ለሰው እንዳይተላለፍ ግን ተረዳው እዚህ ብቻ ትንሽ ደስተኛ ነኝ እንደ እኔ ስራ አስተማርኩ ስለቀደስ ከሌላ የተለየው ነው ማለት መስፈሪያ ያደረሰ ደማ መልእክት ያደረሰ መስፈሪያ ያደረሰ መመዘኛ ያደረሰ ለበዛ ላይ ደግሞ መጠን ይናውቃል ምንድን ያደረገው የኔ ነው የኔ ነው ይሰፍረኛል የኔ ነው የኔ ለቀኛል የኔ አፍ የኔ ይመስለኛል አዎ በመቆርቆሪያ ያለኝ ነው እንጂ ምን አይነት ዘመን ነው ምን አይነት ዘመን ነው የተለየ ዘመን ነው ስለዚህ አዎ ነገራቸው አልሰማም ማአቱም እያወረገ እያለ አልተመለሱ እስኪ ደናቱ ረሱ ዛሬ የተገኛው የተገኛ ገር ለመጣል እኛ ይውጠራ ሲጣን በመንግስታት ላይ እያደ አሁን ሳቶ አልባል የጨርሰው አልፏልፎ በነማን አድሮ ከበረ የሴም ዘር ደግሞ ተገና የአፌት የሴም ዘር ደግሞ ተገና ተበተበ ዳርበ እየረባ እየረባ ለመታት አረዳ በመጽሐፍ ውስጥ ተወስኑ መንግስታትን ይጠቅሳል በእናም በደንዞ ላይ ሴጣን አድሮ ይሰራው ስ ያና ዋረደው እና በስማርሽ በደንብ ሲወድ ስለነ ዱሪያ ራስ እና ልወጥ ታረሰ እንደዋረዱ ወርቱ ነፈሩሩ እንደዋረዱ በዘበራት አይነት እዚህ የሊቢያው የኢትዮጵያው የኢራቁ እየታር ቢያየ ባንዲ አውጥቷል ሰው እዙ እንደዚህ ሊወሩ ቋንቋ ይደረጋ ስለዚህ ግን አጭር ጊዜ የተነገረው ከለጣው ትናንትና ተፈጽሞ
ዲያብሎስ በዚያ እንዲህ አጥራሳሳ ተይባል ቅዱስ ገብርኤልም እንዲህ ብሎ የለ እንትሯል እንሆ ትንሽ ባንድ ግራጭ ቆን ኮመንት ባታል አዎ በዚህ እንደ ትራስ መከዶ ሳትጻፋ ይከለ